ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ ሽሮ በእንቁላል አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ሽሮ በእንቁላሉን ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ቲማቲም፣ በርበሬ፣ ሽሮ፣ እንቁላል፣ ጨው፣ መከለሻና ቃሪያ ናቸው። መጀመሪያ ሽንኩርቱን በራሱ ውሃ እናበስለዋለን። ሽንኩርቱ በራሱ ውሃ እየበሰለልን እያለ ያዘጋጀነውን ነጭ ሽንኩርት እናስገባና አብረን እናቁላላቸዋለን። ሽንኩርቱና ነጭ ሽንኩርቱ በራሳቸው ውሃ እንደዚህ ብስል ካሉልን በኋላ አሁን ደግሞ በቂ ነው የምንለውን ዘይት እናስገባና አብረን እናቁላላቸዋለን። ሽንኩርቱ ከዘይቱ ጋር እንደዚህ በደንብ ጥብስ ካለልን በኋላ ያዘጋጀነውን በርበሬ እናስገባና ደግሞ አብረን እናቁላላቸዋለን። ወጡ ትንሽ ቀላ እንዲል ስለፈለግኩ ነው በርበሬ ያስገባሁት። ምጥኑ ሽሮ በቂ ነው ካላችሁ በርበሬ መጨመር አያስፈልገንም። በርበሬውን ምንም ውሃ ሳናስገባ ከሽንኩርቱ ጋር በደንብ ካቁላላ ነው በኋላ አሁን ደግሞ ቲማቲሙን እናስገባና አብረን እናቁላላቸዋለን። አሁን ደግሞ አንድ ሻይ ማንኪያ ጨው አስገባለሁ። ቁሌቱን እንደዚህ በደንብ ካቁላላ ነው በኋላ እንቁላሎቹን መተን እናስገባና አብረን እያቁላላን እንጠብሳቸዋለን። እንቁላሉ እንደዚህ ፍርፍር ብሎ ብስል ካለልን በኋላ ያዘጋጀነውን ሽሮ
በውሃ በጥብጠን እናስገባና እናወስለዋለን። አሁን ደግሞ መከለሻ አስገባለሁ። በመጨረሻ የሚያዘጋጀውን ቃሪያ አስገባና ከእሳት አውጣዋለሁ። ይሄን ይመስላል ምርጥ ሽሮ በእንቁላል አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።